ቃ ዐቂቃህ ማለት ልጅ በመወለዱ ምክንያት ወደ አላህ ለመቃረብ እና ልጅ በመለገሱ ምክንያት ለማመስገን የሚታረድ እርድ ነው በርካታ ዑለማዎች አቂቃ ጠንካራ የሱና ክፍል መሆኑን ይስማማሉ እሱም ነቢያችን ለ ላሁ ለህ ወሰለም እንዳሉት ወንድ ልጅ ለወለደ ሁለት በግ ወይም ሁለት ፍየል ሴት ልጅ ለወለደ ደግሞ አንድ በግ ወይም ፍየል ያርዳል መታረድ ያለበትን እንስሳት እድሜን በተመለከተም ለኢድ አልአድሓ ከሚታረደው ጋር ተመሳሳይ ነው እሱም የሚታረደው በግ ከሆነ ቢያንስ ስድስት ወር የሞላው መሆን አለበት ፍየል ከሆነ ደግሞ ቢያንስ አመት የሞላው መሆን አለበት ለአቂቀ የምትታረደው አንስሳት ስጋዋ ቆዳዋና ሌሎች ነገሮቿን መሸጥ አይቻልም ለኦድሕያ ስናርድ የምንጠነቀቀውን ለእሷም እንጠነቀቃለን እውርነቷ ግልጽ የሆነች አንካሳነቷ ግልጽ የሆነ ግልጽ በሽታ ያለባት እና በጣም የደከመች ከሲታበግ በግ ወይም ፍየል ለዚህ እርድ አታገለግልም የአቂቃ የእርድ ዘመን የሚጀምረው ልጁ ከተወለደ በኋላ ነው ከመወለዱ በፊት አቂቃህ አይቆጠርም የአቂቅ ህርድ ልጁ ከተወለደ በሰባተኛው ቀን ቢሆን ይወደዳል በሰባተኛው ቀን ካልተቻለ በአ4ተኛው ቀን መሆኑ ይወደዳል ካልተቻለ ደግሞ ወደ ሀ አንደኛው ቀን ትሸጋገራለች የተወለደው ቀን ከሆነ ይህ ቀን ከሰባቱ እንደ አንዱ ቀን ሆኖ ይቆጠራል የተወለደው ሌሊት ከሆነ ግን ለሊቱ ከሰባቱ ቀን አይቆጠርም እንዲያውም ከሌሊቱ ቀጥሎ ያለው ቀን አንድ ተብሎ ይታሰባል። ነቢያችን ስለ ላሁ ለ ወሰለም እንዲህ ብለዋል ሁሉም የሚወለድ ልጅ የአቂቃ እዳ አለበት በሰባተኛው ቀን ይታረድለታል ስሙም በዚሁ በሰባተኛው ቀን ይወጣለታል ራሱንም ይላጫል ብለዋል ለአቂቃ ከታረደው ስጋ የተወሰነውን ለባለ አቂቃው የተወሰነውን ደግሞ ለስጦታ ሶደቃ መስጠት ይችላል የሚመገበውንም ሆነ ለሌሎች ሰዎች የሚሰጠውን የስጋ መጠን በተመለከተ ይህን ያክል ነው ብሎ የሚገድብ ማስረጃ ባለመኖሩ ባለ አቂቃው ራሱ እንደፈለገው መመጠን ይችላል ስጋውን በሶደቃ መልክም ይሁን በሀዲያ መልክ ሲሰጥ ጥሬውን ወይም ወጥ ሰርቶ መስጠት ይችላል በወጥ መልክ ቢሆን ይወደዳል ምክንያቱም መልካምነቱ ከፍ ያለና አላህንም በዋለለት ጸጋ ለማመስገን የቀረበ ነውና